የጌታችን ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። ዛሬ እግዚአብሔር ፈቅዶ ካንድ ከመጽሐፍ ቅዱስ ክፍል ጋር ተነጋግረን ሼር አድርገን የእግዚአብሔርን ቃል እናስተላልፋለን። አሁን መግባት ትችላላችሁ። የእግዚአብሔር ጸጋ ይብዛላችሁ። የእግዚአብሔር ስም የተመሰገነ ይሁን። በዚህ ዘመን በዚህ ወቅት ብዙ ነገር መስማት እንችላለን። ነገር ግን ከእግዚአብሔር ቃል የሚበልጥ ነገር የለም። የነጠረ ነገር ለሕይወታችን፣ ለነፍሳችን፣ ለስጋችን የሚያስፈልግ የእግዚአብሔር ቃል ነው። የጊዜው ቃል ነው። ሁሉ ነገር ያልፋል። ሁሉ ነገር ጤዛ ነው። የማልፍ የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ዘላለማዊ ነው። ስለዚህ የገባችሁ የእግዚአብሔር ጸጋ ያብዛላችሁ። ጊዜያችንን ለመጠቀም ያህል ጸልዬ ወደ ጌታ ቃል እሄዳለሁ። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተመስገን። በዚህ ሰዓትና ጊዜ አንተ ብቻ ተናገረን። ቃልን የሚሰሙ ሁሉ የተባረኩ የተቀደሱ ይሁኑ። ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። አንደበቴን በኢየሱስ ስም ተቆጣጠር። የወገኖቼን ልብ በኢየሱስ ስም ተቆጣጠር። በዚህ ሰዓትና ጊዜ እግዚአብሔር ሆይ እንዳራራዳችን እንደ አድራሻችን በኢየሱስ ስም ተናገረን። ለሕዝቢ ተናገር። በሕዝቢ ላይ ያለ የትኛው አይነት ቀንበር ይሰበር። የቀንበራቸውን ማነቆሉ ይሰበር። አንተ ብቻ ተናገረን። በቃልና በመንፈስ ተናገረን። ሁለንተናችንን በኢየሱስ ስም ተቆጣጠር። ልባችንና አእምሯችንን የሚገዛ የጌታ መንፈስ ይሁን። የጌታ መንፈስ ነው። ጌታም ባለበት ስፍራ አርነት አለ ተብሎ እንደተጻፈ በኢየሱስ ስም ታላቅነት በኢየሱስ ስም ይገለጥ። ጌታ ኢየሱስ ክርስቶስን መንፈስ ቅዱስ ጌታ ኢየሱስ ክርስቶስን ግለጠው። አንተ ብቻ ከፍ ብለህ ታይ። የጊዜው ቃል አንተ ብቻ ስጠን። ወገኖችን በኢየሱስ ስም ተቆጣጠራቸው። ይህንን ቃል የሚሰሙ ሁሉ የተባረኩ የተቀደሱ ይሁኑ። እልፍ ይበሉ። ታሪካቸው በኢየሱስ ስም ይለወጥ። እንቆቅልሻቸው በኢየሱስ ስም ይፈታ። ቋጠሯቸው በኢየሱስ ስም ይፈታ። የሚዋጋቸው ክፉ ሁሉ የተወጋ ይሁን። ስለ ሁሉም ነገር ተመስገን በጌታ በኢየሱስ ስም አሜን። የገባችሁ የእግዚአብሔር ጸጋ ከእናንተ ጋር ይሁን። የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ዛሬ እንድናይ የወደድኩት ቃል እግዚአብሔር በልቤ ያስቀመጠው ዘጸአት ምዕራፍ 17 ከቁጥር 8 እስከ 16 ያለው ነው። Exodus chapter 17 verse 8 through 16 በጌታ በኢየሱስ ስም አነባዋለሁ። ጥሬ ቃሉን ማለት ነው። አማሌቅም መጥቶ ከእስራኤል ጋር በራፊዲም ተዋጋ። ሙሴም ኢያሱን ጉልማሶችን ምረጥልን፣ ወጥተም ከአማሌቅ ጋር ተዋጋ። እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ እቆማለሁ አለው። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆሪም ወደ ኮረብታው ራስ ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እጁን ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብዶ ነበር። ድንጋይም ወሰዱ፣ በበታችም አኖሩ፣ እርሱም ተቀመጠበት። አሮንና ሆሪም አንዱ በዚህ አንዱ በዛ ሆኖ እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ መጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው። ሙሴም መሠዊያ ሠራ፣ ስሙንም ያህዌ ንሲ ብሎ ጠራው።
እርሱም እጁን በእግዚአብሔር ዙፋን ላይ ስለጫነ የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሁን አለ። የእግዚአብሔር ስም የተመሰገነ ይሁን። በዚህ ስፍራ ላይ የምናየው ከቁጥር 1 እስከ በርግጥ አላነበብ ከቁጥር 1 እስከ 7 የነበረው ውሃ እንዳጡና እግዚአብሔር ከአለት ውስጥ ውሃ እንዳፈለቀላቸው የእግዚአብሔር ቃል ይናገራል። ከዚህ አልፎ ግን ያው የክርስትና ነገር የሰልፍ ይወስለውነ አንዱ ስናልፍ ሌላ ነገር ደግሞ ይገጥመናል። አንዱ መከራ ሲመጣ ሌላ መከራ ይመጣል። በየጊዜው መከራው ይቀጥላል ማለት ነው። አንዱን ውጣ ውረድ ስናልፍ ሌላ ውጣ ውረድ ደግሞ ይከተላል ማለት ነው። በዚህ ስፍራ ላይ አማሌቅ የእስራኤል ጠላት ነበር። እስራኤል ከግብጽ በወጣበት ጊዜ ጀምሮ የመጀመሪያ እስራኤልን የተጋጠመው ጠላት አማሌቅ ነው። መጀመሪያ የእስራኤል ሰዎች የእስራኤል ህዝቦች ለ430 ዓመት በፈርዖን ግዛት ከተገዙ በኋላ ብዙ ውጣ ውረዶችን ካለፉ በኋላ የፈርዖንም ሰራዊት በኤርትራ ባህር ውስጥ ከሰጠመ በኋላ መጀመሪያ ህዝብ እስራኤልን የገጠመው ጠላት አማሌቅ ነበር። አማሌቅ መጥቶ ከእስራኤል ጋር በራፊድም ተዋጋ ይላል። የእግዚአብሔር ሰው ሙሴም እያሱን ተናገረው፣ ጉልማሶችን ምረጥና ወጥተም ከአማሌቅ ጋር ተዋጋለው። ከአማሌቅ ጋር ተዋጋለ፣ እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ እቆማለሁ አለ። እያሱ ሙሴ እንዳደረገ ሙሴ እንዳለው አደረገ ይላል። ከአማሌቅም ጋር ተዋጋ። የሙሴ ድርሻ መጸለይ ነበር። የእያሱ ድርሻ ደግሞ ጉልማሶችን መርጦ ከነሱ ጋር መዋጋት ነው። እያሱ የጦር መሪ ነበር። የጦር አዝማች ነበር። ጦሩን ያዘምት ነበር። የጦሩ መሪ ነበር። የእግዚአብሔር ሰው ሙሴ ደግሞ በኮረብታ ራስ ላይ ሆኖ ለእስራኤል ሕዝብ ድል እንዲያደርግ መጸለይ ነው። አንዱ ወደ ጦርነት ይሄዳል፣ አንዱ ደግሞ ይጸልያል። ኢያሱ ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆርም ወደ ኮረብታ ራስ ወጡ ይላል። ሙሴ ብቻውን አልወጣም፣ ከሙሴ ጋር ሁለት ሰዎች ነበሩ። አንዱ የሱ ወንድም አሮን እና ሌላም ነበር ሆርም። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር ይላል። ሙሴ እጁን ባነሳ ጊዜ እስራኤል ምን ያደርግ ነበር ይላል? ድል ያደርግ ነበር ይላል። ድል ማድረግ፣ የእስራኤል ድል ማድረግ ምክንያቱ ምን ነበር? የሙሴ እጅ ማንሳት ነው ወደ እግዚአብሔር። እጁን ወደ እግዚአብሔር አነሳ። እጁን ወደ እግዚአብሔር ሲያነሳ ኢያሱ አማሌቅን ያሸንፍ ነበር ይላል። እጁን ባወረደ ግን ደክሞት ማለት ነው። መቼም ሰው እጁን እንደዘረጋ አይቆይም። እጁን ባወረደ ጊዜ ደግሞ አማሌቅ እስራኤልን ያሸንፍ ነበር። ይህንን ደግሞ በኮረብታ ራስ ሆኖ ነው የሚመለከተው። አንድ የኮረብታ የከፍታ ስፍራ ነው። በዛ ኮረብታ ላይ ቁጭ ብሎ ሲዋጉት ያያል። እነሱ ሸለቆ ሲዋጉ ማን እንደሚያሸንፍ ማን እንደሚሸነፍ ይቆጣጠራል ማለት ነው። ራዳኑ እየተቆጣጠረ ነበር ማለት ነው። ምክንያቱም የሙሴ እጆች ከብዶ ስለነበር አንዱን የሙሴን እጅ
አሮን ይዝ ነበር አንዱን የሌላውን የሙሴ እጅ ደግሞ ሆር ይደግፎ ነበር ምን ለማድረግ ነው እስራኤል እንዳያሸንፍ ማለት ነው ምክንያቱም የሙሴ እጆች ከብዶ ነበር ይላል ድንጋዩን ወሰዱ በበታቹ ማኖር እሱም ተቀመጠበት ይላል አሮንና ሆርም አንዱ በዚያ ሆነው እጆቹን ይደግፉ ነበር ፀሐይም እስክትደርስ ድረስ እጆቹ ጠነከሩ ይላል ብዙ ጊዜ ቆዩ ምክንያቱም ሙሴ ምን ነበር ድጋፍ ነበር ሙሴ ብቻውን ቢሆን ኖሮ አይችልም ነበር ኢያሱን አማለቅን ህዝቡን ከዚህ ተነሳ ኢያሱ ህዝቡን ይላል አማለቅን ህዝቡን በሰይፍ ስለት አሸነፈ ይላል የማን እርዳታ ነበር ሙሴ ጸልይ ነበር የሆርና የአሮን ድጋፍ ነበር ኢያሱ አማለቅንና የአማለቅን ህዝብ ያሸነፈው ብቻውን አልነበረም እንዴት ነው ያሸነፈ የሙሴ ጸሎት ሙሴ ወደ እግዚአብሔር እጁን ያነሳ ነበር ሙሴ እጁን ማንሳት ባቃተበት ጊዜ ሆርና አሮን የሙሴን እጅ ደግፎ ይዙ ነበር ከዚህ ተነሳ ኢያሱና የእስራኤል ህዝብ ጎልማሶቹ አማሌቅንና ህዝቡን በሰይፍ ስለት አሸነፉ ይላል ብዙውን ጊዜ ማለት ነው ሰው ሲያሸንፍ ብቻውን አይደለም አንዱ ይጸልያል አንዱ ይዋጋል የደከሙ እጆችን ማበረታት አለብን መንፈሳዊነት ብቻችን የምናደርግ ነገር አይደለም መንፈሳዊነት ብቻችን ሆነን የምናደርገው ነገር አይደለም መንፈሳዊነት ከሌሎች ጋር ተጋግዘን የምናደርገው ነገር ነው አንዱ ይዋጋል አንዱ ደግሞ እጅን ይዛል አንዱ ይጸልያል ሌሎቹ ደግሞ የሚጸልዩትን እጅ ደግፋሉ ይህንን ስናደርግ ምን አለ ድል አለ ድል የሚገኘው በመዋጋት ብቻ አይደለም በጸሎት ነው ጸሎት ደግሞ ተጋግዘን ነው ስለዚህ በምድር ኢትዮጵያ የመጣውን ክፉን ለመምታት የምንችለው በጸሎት ኃይል ብቻ ነው ወደ እግዚአብሔር እጅ ማንሳት ነው እግዚአብሔር ትክክለኛ መሪ እንዲሰጠን ፍራ እግዚአብሔር ያለውን መሪ እንዲሰጠን በቅንነትና በእኩልነት የሚፈርድ ንጉስ በምድራችን እግዚአብሔር እንዲያደርግ በእውነት ህዝቡን የሚያከብር ህዝቡን በአንድ አይን የሚመለከት የማዳላ መሪ እግዚአብሔር ለምድራችን እንዲሰጥ መጸለይ ያስፈልጋል እውነተኛ ሰው የተቀባ ሰው ፍራ እግዚአብሔር ያለው ሰው በምድር ኢትዮጵያ እንዲነግስ ያስፈልጋል በዚህ ጊዜ በምድር ኢትዮጵያ የሚያስፈልገው ፍራ እግዚአብሔር ያለው ሰው እግዚአብሔርን የሚፈራ ህዝቡን የሚገድል ሳይሆን ህዝቡን የሚምር ህዝቡን አቅፎ የሚይዝ የፍቅር ልብ ያለው ህዝቡን የሚወድ ህዝቡን ደም የሚያፋስ ሳይሆን ህዝቡን የሚገድል ሳይሆን ህዝቡን የሚያድን መሪ እንዲሰጥ መጸለይ ያስፈልጋል እስከዛ ድረስ ኢትዮጵያ አልታደለችም።
እነተኛ ማሪ ስካር ዛርደስ አልተገኘም ሁሉንስ በሚያከብር ሁሉን በርበረ ሰዎች የሚያከብር መንግስት ዛርደስ አልመጣም ገና እግዚአብሔር ካመጣ ነው ትክክለኛ ማሪ እነተኛ ማሪ ለምድረ ኢትዮጵያ ያስፈልጋል የማይሸነግል እውነትን የሚያደርግ የማይዋሽ የማስመስል መሪ ለኢትዮጵያ ምድር ያስፈልጋል ይህ ለማድረግ ምን ያስፈልጋል ጸሎት ያስፈልጋል በጸሎት ተጋግዘን ከጸለይን አማሌቅን መምታት እንችላለን አማሌቅ ይመታል አማሌቅ እንዴት ይመታል እጃችንን ወደ እግዚአብሔር በማንሳት ነው የደከሙ እጆችን አበርቱ ይላል አንድ ወደ እግዚአብሔር ሲጸልይ ደግሞ ሌላው ደግሞ መደጋገፍ ነው በጸሎት መደጋገፍ ያስፈልጋል አንዱ አንዱን ሞራል የሚነሳ ሳይሆን አንዱ ሌላው ሞራል እንዲያደርግ በጸሎት መደጋገፍ ያስፈልጋል በጸሎት ከተደጋገም አማሌቅ ይመታል ኢያሱና ህዝቡ አማሌቅን በሰይፍ ስለስላሽ እንዳሸነፉ ዛሬም የእግዚአብሔር ህዝብ ያሸንፋል ምን በማድረግ እጃችንን ወደ እግዚአብሔር በማንሳት እጃችንን ወደ እግዚአብሔር እናንሳ እጃችንን ወደ እግዚአብሔር ስናነሳ እስከዛሬስ ያሸነፈን ጠላታችን ይሸነፋል የማሸነፋችን ምስጢር እግዚአብሔር ነው እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው እግዚአብሔርም ሙሴን እንደዚህ አለው የአማሌቅን ዝክር ከሰማይ በታች ጨርሼ ደመስሳለሁ አለ ዛሬ የእግዚአብሔርን ህዝብ የተዋጋ ህዝብ የተዋጋ ጠላትን እግዚአብሔር ምን አደርጋለሁ አለ ዝክሩን ደመስሳለሁ አለ ከሰማይ በታች ጨርሼ እደመስሳለሁ አለ የእግዚአብሔር ህዝብ ጠላትን እግዚአብሔር ደመስሳል ዛሬ ሰው ከጸለየ ሰው በርትቶ ከጸለየ የምጸልዩትን ደግሞ እጆችን እጅን ካበረታ እግዚአብሔር ምን ያደርጋል የጠላትን ዝክረ ስም ከሰማይ በታች ይደመስሳል ዛሬ የገዘፉ ጠላቶች እግዚአብሔር ይመታል ጠላት በተለያየ መንገድ ይነሳል በማስ ሚዲያ እየተሳደበ ያው የእግዚአብሔር ቃል እንደምናገር የስድብ አፈ ተሰጠው ያውሬ መንፈስ ነው ይላል የዘንዶ መንፈስ ነው ይላል ሰው መስሎ ሚዲያ ላይ ቁጭ ብሎ የምሳደብ ምንድነው እሱ ስጋ የለበሰ አጋንንት ነው ከእግዚአብሔር አልተላከ ያውሬው መንፈስ የምጠቀምበት ነው እግዚአብሔርና ማደሪያን የምሳደብ በእግዚአብሔር አምሳል የተፈጠረውን ህዝብ የምሳደብ አፉ የስድብ አፍ የተሰጠው ያውሬ መንፈስ ነው አንድ ቀን እግዚአብሔር ያዋርዳል ይህንን በመጸለይ ማዋረድ ይቻላል ምላሱን ከተናጋ ጋር እግዚአብሔር እንዲያጋጥም መጸለይ ነው የእግዚአብሔር ቃል ስናገር እግዚአብሔር ኃይለኛ ነው በምላሱ ሰውን የሚያቆስል በምላሱ መርዝን የሚተፋን እግዚአብሔር እንዲመታ መጸለይ ያስፈልጋል እግዚአብሔር ይገስጸው እግዚአብሔር እንደዚህ አይነት መንፈስ ይምታው የስድብ አፈ ተሰጠው ያውሬ መንፈስ በማስ ሚዲያ ላይ ቁጭ ብሎ ህዝብን የምሳደብ ሰውን የምሰድብ የሰውን አእምሮ የምሰብር የሰውን ሳይኮሎጂ የምሰብር እግዚአብሔር ይምታው ሁሉን የምችል እግዚአብሔር ከሰማይ ሰማት ይምታው ያውሬ መንፈስ ስለሆነ ስጋ የለበሰ አጋንንት ስለሆነ
እግዚአብሔር ገሰጸው እንላለን ክብር ለእግዚአብሔር ይሁን ስለዚህ ሙሴም መሰዊያ ሰራ ይላል ሙሴ መሰዊያ ሰራ ስሙንም ያህዌ ንሲ ብሎ ጠራው የእግዚአብሔር ዙፋን ላይ እጁን ስለጫነ የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሆናል ይላል ሁልጊዜ አማሌቅ በሌላ መንገድ ሰው ነፃ ከወጣ በኋላ ሰው ወደ እግዚአብሔር መንግስት ከመጣ በኋላ ሰውን የሚገዳደር ጠላት ነው ይህ ጠላት መመታት ያስፈልጋል ሰው ከነፃነት በኋላ የእግዚአብሔር ህዝብ የሚገጥመው የትኛው ማነት ጠላት አማሌቅ ይባላል አማሌቅን አማሌቅ መመታት አለበት እንደውም በሳኦል ዘመን እግዚአብሔር በአማሌቅ ላይ አላማ ስለነበር የአማሌቅን ዝክረ ስም ከሰማይ በታች እንዲደመስስ እግዚአብሔር አዋጅ ስላወጣ ይህ አዋጅ መፈጸም የነበረበት በሳኦል ዘመነ መንግስት ነበር ሳኦል ግን ሁሉንም ፈጽሜ አጥፋ ብሎ የእግዚአብሔር መንፈስ ተናገረው በማን በኩል በእግዚአብሔር ሰው በሳሙኤል በኩል ነገር ግን ሳኦል ሁሉንም አላጠፋም እንስሳውንም በሬ ማታስቀር ብሎ ነው በዛን ጊዜ የነበረው የአማሌቅ ንጉስ አጋጊ ነበር አጋጊን በእጁ ይዞ መጣ የተመረጡ ከብቶችንም የደለቡ ከብቶችን የከሱትን አጠፋቸው ሌሎችን አስቀረ እኔ ለምን አስቀረ ያለ እግዚአብሔር እንደውም እግዚአብሔር በሳኦል ላይ ተቆጣ አለመታዘዝ እንደ ሟርተኝነት ኃጢአት እንደሆነ እግዚአብሔር ቃል ተናገረ አመፀኝነት እንደ ሟርተኝነት ኢልከኝነትም ጣዖትንም ተራፊ እንደማምለክ ነው አለ እግዚአብሔር ፈጽሞ አማሌቅን ማመጠ ከዛ በኋላ ምን አደረገ አጋግን ይዞ ሲመጣ የአማሌቅ ንጉስ የእግዚአብሔር ሰው የእግዚአብሔር ምስጢር የገባው በእግዚአብሔር ነፍስ ውስጥ የሚያደርግ በእግዚአብሔር ሀሳብ ውስጥ ያለውን የሚያደርግ ሳሙኤል አጋግን ቆራረጠው እንደዚህ ብለው እናቲ አንተ የልጆችን እናት አልባ እንዳደረክ እናቲ የልጅ አልባቱን ብሎ ቆራረጠው አጋግን ሌሎችንም አጠፋቸው ዛሬም እኔና እናንተ ለምዋጋ አማሌቅ ማን ነው በአማሌቅ ላይ እንድንዘምት እግዚአብሔር ይርዳን በአማሌቅ ላይ የምንዘምተው በስጋና በደም አይደለም በጸሎት ነው በጸሎት ነው በምንጸለው ጸሎት ጠላትን መምታት ይቻላል ምሽግን መስበር እንችላለን ኃይለኛ መንፈስ ማሰር እንችላለን ግን በመጸለይ ነው እርስ በርስ ተጋግዞ በመጸለይ ጠላት ይመታል አማሌቅ ይመታል ዛሬ አማሌቅ ይሆንብን በኢትዮጵያ ምድር አማሌቅ ይሆነ በክርስትና ህይወቴ አማሌቅ ይሆነ በጎረቤቴ አማሌቅ ይሆነ ዛሬ እግዚአብሔር ይመታል ነገር ግን ተክቶ መጸለይ ያስፈልጋል ተክቶ መጸለይ ተጋግዞ መጸለይ ያስፈልጋል አማሌቅን ለመምታት ተጋግዞ በአንድነት ነው ሙሴ ብቻውን አላዳናቸውም ሙሴና ሆርና አሮን የሙሴን እጅ ይደግፉ ነበር ኢያሱ ሲዋጋ ነበር የእስራኤል ጎልማሶችም ይዋጉ ነበር ብዙን ጊዜ መንፈሳዊ ውጊያ ስንዋጋ ብቻችን መዋጋት የለብንም በአንድነት ነው
የሰልፉ ባለቤት እግዚአብሔር ነው። የሰልፉ ባለቤት እግዚአብሔር ነው። የሰልፉ ባለቤት እግዚአብሔር ሲሆን ለእግዚአብሔር ስንታዘዝ አንድ ላይ ሆነን ወደ እግዚአብሔር ስንጸልይ እግዚአብሔር የልመናችንን ቃል ይሰማል። የሰልፉ ባለቤት እግዚአብሔር ስለሆነ እኛ አይደለም እንምንዋጋው እግዚአብሔር ራሱ ተዋጊ ነው። ለዛ ነው ሙሴና ማርያም በኤርትራ ባህር ሲሻገሩ የፈርዖን ሰራዊቶች የፈርዖን ሰረገለኞች ሬሳቸውን ባዩበት ጊዜ እንደዚህ አሉ። እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው አሉት። ዛሬም እግዚአብሔር ስላንተ ይዋጋል። ቅዱሳን አንድ ሆነ በአንድ ልብ ወደ እግዚአብሔር ጸልይ። በዛን ጊዜ እግዚአብሔር ስላንተ ይዋጋል። አንተ ራስህ ሄደህ አትዋጋም። እግዚአብሔር ግን ስላንተ ይዋጋል። እግዚአብሔር ግን ስላንቺ ይዋጋል። ተዋጊ እግዚአብሔር ስለሆነ ክብር ለእግዚአብሔር ይሁን። ስለዚህ ተጋግሰን አማሌቅን እንድንመታ እግዚአብሔር ይርዳን። ጸልይ አበቃለሁ። በዚህ ላይ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም የወገኖችን ጠላት እንድትመታው ጸልያለሁ። በምድር ኢትዮጵያ ላይ የነገሰው የአማሌቅ መንፈስ በኢየሱስ ስም ይመታ። በአማሌቅ የሚመስል የክፋት አሰራር በኢየሱስ ስም ይፍረስ። የተንኮል አሰራር በኢየሱስ ስም ይፍረስ። በኢትዮጵያ ምድር እግዚአብሔር ሆይ እውነተኛ መሪ፣ ትክክለኛ መሪ፣ ፍራ እግዚአብሔር ያለውን መሪ አንግስልን። ከእግዚአብሔር የሆነ የተቀባ መሪ፣ ፍራ እግዚአብሔር ያለው ቅን የሆነ መሪ ለኢትዮጵያ ምድር ያስፈልጋል። እግዚአብሔርን የምሰማ ህዝብን የምሰማ ህዝቡን የሚያከብር ህዝቡን የሚገል ሳይሆን ህዝቡን የሚያድን መሪ ለምድረ ኢትዮጵያ እግዚአብሔር እንድታነሳ እንጸልያለን። በምድረ ኢትዮጵያ ፊትና ቅንነት እንዲበይን በኢየሱስ ስም ጸልያለሁ። እውነተኛ ፈራጅ የሆነ እግዚአብሔር በምድረ ኢትዮጵያ እንዲገለጥ ጸልያለሁ። እግዚአብሔር በኢትዮጵያ ላይ አንተ ብቻ ንገስ። ክፉ እንዳይነግስ፣ አማሌቅ እንዳይነግስ፣ ጠላት እንዳይነግስ፣ የስድብ አፍ የተሰጠው የአውሬ መንፈስ በጌታ በኢየሱስ ስም አንደበቱ ለዘላለም የታሰረ ይሁን። በድፍረትና በትዕቢት በመናቅም በህዝብ ላይ የምናገር የሽንገላ ከንፈር በጌታ በኢየሱስ ስም ድዳ ይሁን። ክፉ አንደበቶች ለዘላለም የታሰሩ ይሁኑ። እግዚአብሔር አንተ ብቻ በምድረ ኢትዮጵያ ላይ ንገስ። ክፉ መንፈስ የተመታ ይሁን። ደም ጠጪ መንፈስ በኢየሱስ ስም ይመታ። የአውሬ መንፈስ ደምን የሚጠጣ ደም ጠጪ መንፈስ፣ የስድብ አፍ የተሰጠው የአውሬ መንፈስ በጌታ በኢየሱስ ስም የተመታ ይሁን። ምድረ ኢትዮጵያን እግዚአብሔር ጎብኛት። ምድረ ኢትዮጵያን እግዚአብሔር ጎብኛት። የደከሙ እጆችን አበርታቸው። የላሉ ጉልበቶችን አጽናቸው። ይህንን ቃል የሰሙ ወገኖች የተባረኩ ይሁኑ፣ የተለወጡ ይሁኑ። የእነሱ አማሌቅ በኢየሱስ ስም የተመታ ይሁን። የአማሌቅን ዝክር ከሰማይ በታች እንደደመሰስክ የወገኖቼ ጠላት ፈጽሞ እንዲደመሰስ ጸልያለሁ። ይህንን ስለምታረግ ተመስገን። መንግሥት ይባረክ፣ ዙፋን ይባረክ በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። በዚሁ አበቃለሁ። የአብርሃም በረከት፣ የይስሐቅ በረከት፣ የያዕቆብ በረከት፣ የዮሴፍ በረከት፣ የጌታ ኢየሱስ ክርስቶስ በረከት፣ የመንፈስ ቅዱስ በረከት ከሁላችሁ ጋር ይሁን። እግዚአብሔር ሰላሙን ይስጠን። እግዚአብሔር ከፊት ለፊታችን እንደሚባላ እሳት ሆኖ ከፊት ለፊታችን ይውጣ። በአብ በወልድ በመንፈስ ቅዱስ አንድ አምላክ እያልኩ እግዚአብሔር ቢፈቅድ ብኖር ሌላ ጊዜ እስከምንገናኝ ድረስ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። በመቀጠል በተመሳሳይ ርዕስ በኦሮሚፓ ፕሮግራም ስላለ መከታተል የምትወዱት ከዚህ በኋላ መከታተል ትችላላችሁ። ሻሎም።